ሰላም ሰላም እንዴት ናችሁ ተማሪዎች? እስቲ ዛሬ ኔሚንግ ኦፍ ባይነሪ ኮምፓውንድስ እኒ ባይነሪ ኮምፓውንዶችን ስም መስጠት ወይም የስም አሰጣጣቸውን እስቲ እኒ እስከ ዛሬ እንግዲህ ዝም ብለን ነው አይደል ስንጠራቸው የነበረው። ባይነሪ ኮምፓውንዶች ስንጠራቸው የነበረው የሆነ ህግ ተከትለው ነው ስም ያወጣላቸው። እስቲ ይህን እነዚህን ህጎች ተከትለን ስም አሰጣጣቸውን እስቲ እናይ። ባይነሪ ኮምፓውንድ የምንላቸው እንግዲህ ሁለት ከሁለት ኤሌመንት ብቻ የተፈጠሩ ኮምፓውንዶች ወይም ውህዶች ናቸው። ብዙውን ጊዜ አብዛኛውን ጊዜ ባይነሪ ኮምፓውንዶች ሜታል እና ነን ሜታልን ይይዛሉ። ብረት እና ብረታማ ያልሆኑ ኤሌመንቶችን ይይዛሉ ወይም በብዛት ሜታል እና ነን ሜታል፣ ብረታማ እና ብረታማ ካልሆኑ ንጥረ ነገሮች ወይም ኤሌመንቶች የተሰሩ ናቸው ባይነሪ ኮምፓውንድ የምንላቸው። ለምሳሌ እዚህ ጋር ሶዲየም ብሮማይድ፣ ሶዲየም ሜታል ነው ብረት ነው፣ ብሮማይድ ብሮሚን ነን ሜታል ነው፣ አጠቃላይ ሶዲየም ብሮማይድ ብለን እንጠራለን። ካልሲየም ሜታል ነው፣ ኦክሲጅን ነን ሜታል ነው፣ አንድ ላይ ካልሲየም ኦክሳይድ እንላለን። አልሙኒየም ሜታል ነው፣ ክሎራይድ ነን ሜታል ነው፣ አልሙኒየም ክሎራይድ ብለን እንጠራቸዋለን። ስለዚህ ይሄ እነዚህ ስም ለምሳሌ ሶዲየም ብሮማይድ፣ ካልሲየም ኦክሳይድ፣ አልሙኒየም ክሎራይድ ስንል የሆነ ህጋል ህግን ተከትሎ የወጣን ስም ነው ዝም ብለን የምንጠራው። አሁን ይህንን ከተማርን በኋላ እናንተ ማንኛውም ኮምፓውንድ ውህድ ሲሰጣችሁ ስም መስጠት ትችላላችሁ ማለት ነው። እስኪ እንያቸው ሌሎች። ከዛ በፊት ባይነሪ ኮምፓውንዶች እዚህ ጋር ብዙ አብዛኛውን ጊዜ ነው ያልነው፣ አንዳንዴ ደግሞ ከሁለት ኔን ሜታል ብቻ የሚፈጠሩ ባይነሪ ኮምፓውንዶች አሉ፣ ሁለቱም ኔን ሜታል የሆኑ። ለምሳሌ እስቲ እናያቸው። ከሁለት ኔን ሜታል ብቻ፣ ሁለቱም ባይነሪ ኮምፓውንዶች ኔን ሜታል እቹን ብቻ የያዘ አለ። ለምሳሌ ውሃ ብንወስድ ወተር H2O ነው ኬሚካል ፎርሙላው፣ ሁለት ሃይድሮጂን እና አንድ ኦክሲጅን፣ ሁለቶቹም ኔን ሜታል ናቸው። ካርበን ዳይኦክሳይድ ከኦክሲጅን እና ከካርቦን የተፈጠረ ውህድ ይህ ባይነሪ ነው። ምክንያቱም ባይነሪ የምንለው ለምንድን ነው? ሁለት ኤሌመንት ብቻ ስላለ እዚህ ጋር ኦክሲጅን እና ካርቦን ነው። እዚህ ጋር ናይትሮጂን እና ሃይድሮጂን ኔን ሜታል ናቸው፣ ግን አሁንም ባይነሪ ኮምፓውንድ ናቸው። አሞኒያ እንላለን አንድ ላይ። ናይትሮጂን አለ፣ ሃይድሮጂን አለ። ስለዚህ እዚህ ጋር ናይትሮጂን ቅድም ፎርሙላ አጻጻፍ ላይ ስናይ ናይትሮጂን ሶስት ቫለንስ ስላለው ሶስት ሃይድሮጂን ስለሚያስፈልገውን NH3 የተባለው። ግን ህጎቹን ተከትላችሁ ይሄን መጻፍ ትችላላችሁ በተማርነው መሰረት። ካርቦን ዳይኦክሳይድም እንደዚህ፣ ካርቦን ውሃም እንደዚህ፣ ኦክሲጅን ሁለት ቫለንስ ያለው እዚህ ሁለት ሃይድሮጂን ስለሚያስፈልገው ነው H2O የተባለ። እነዚህ ግን ወደ ትምህርታችን ስንመለስ ባይነሪ ከኔን ሜታል የተሰሩ ባይነሪ ኮምፓውንዶች ናቸው። እስቲ ባይነሪ ኮምፓውንድ ስም አሰጣጥ ህጎችን እናያቸው። የመጀመሪያ ህግ ምንድን ነው የምለው፣ የሁለቱም ባይነሪ ኮምፓውንዶች ስም ሁለቶችንም ኮምፓውንዶችን መጥቀስ አለብን፣ ሜታሉንም ነን ሜታሉን ማለት ነው። እዚህ ጋ ስታዩት ዘ ኔም ኦፍ ዘ ባይነሪ ኮምፓውንድ ኢዝ ዘ ኮምቢኔሽን ኦፍ ቱ ኮንስቲትዌንት ኤሌመንት። ባይነሪ ኮምፓውንድ ስም ስንሰጥ ሁለቶችንም ስም መጥራት አለብን፣ የብረቱንም ወይም ብረት ያልሆነውንም ወይም ሜታሉንም ነን ሜታሉ። እዚህ ጋር አሁን ሶዲየም ብሮማይድ ባይነሪ ኮምፓውንድ ነው አይደል ልጆች? ሶዲየም ብረት ነው፣ ብሮማይድ ብሮሚን ነው፣ ነን ሜታል ነው ወይም ብረት ያልሆነ ነው። ስም ስንሰጥ የሁለቶቹም ስም ነው የጠራ ነው፣ የሜታሉንም የነን ሜታሉንም። አሁን የዚህ የሶዲየም ብሮማይድ ኮንስቲትዌንት ኤሌመንቶቹ ሶዲየም እና ብሮሚን ናቸው። ሶዲየም ብሮማይድ አጠቃላይ፣ ካልሲየም ኦክሳይድ፣ አልሙኒየም ክሎራይድ። ስለዚህ ስም ስንሰጥ የሁለቶችንም ስም መጥራት ይኖርብናል ማለት ነው። ሁለተኛው ህግ መጀመሪያ የብረቱን ወይ የሜታሉን ስም ጥሩ፣ ቀጥላችሁ የነን ሜታሉን ነው የሚለው። ፎር ባይነሪ ኮምፓውንድ ዛት ኮንስት ኦፍ ሜታል እንድ ነን ሜታል፣ ባይነሪ ኮምፓውንዶች ውህዶች ሜታል እና ነን ሜታልን የያዙትን መጀመሪያ የሜታሉ ስም ይጠራል፣ ከዚያ በኋላ የነን ሜታሉ ይከተላል ነው የምለው። ሶዲየም ብረት ነው፣ ብሮማይድ
ብረት ያለው ነው ስለዚህ መጀመሪያ ስንጠራ ሶዲየም ብለን ነው የጀመረው ሶዲየም ብረትን ጠራን ዘን የነን ሜታል ይከተላል ሶዲየም ብሮማይድ ካልሲየም ኦክሳይድ አልሙኒየም ክሎራይድ የመጀመሪያቸው አጠቃላይ ሜታሎች ናቸው የመጀመሪያ ሲሞቹ ቀጥለው ያሉት ብሮማይድ ኦክሳይድ ክሎራይዶቹ የነን ሜታል ሲሞች ናቸው በዚህ መልኩ ነው ሲም ለባይነሪ ኮምፓውንዶች የምንሰጣቸው ሶስተኛ ዘ ሰፊክስ IDH በሰማያዊ የተጻፈች ሰፊክስ ወይም ድረግጥያ እንደረግጥያ ነች የመጨረሻ የነን ሜታሉ የነን ሜታሉ ሲመጨረሻ ላይ ያለችው ያው ያሉትን ፊደሎች በIDE ቀይሮ ነው የሚለው ዘ ሰፊክስ ID replaces the last letter of the name of the ነን ሜታሉ ለምሳሌ ብሮሚን ብቻውን ሲሆን ብሮሚን አይደለም የሚለው ብሮሚን INE በIDE ነው የቀየርነው ማለት ሰፊክስ ቅጥያዎቹን ታቋቋቻላችሁ በአማርኛ ወይ በእንግሊዘኛ ትምህርት ክፍላችሁ ቅድመ ቅጥያ ፕሪፊክስ ምንለው ድረግጥያ ሰፊክስ እና ኢንፊክስ የምንለው መሃል ላይ ያለው ቅጥያ ነው ስለዚህ አሁን እኛ እዚህ ጋር እንጠቀመው ድረግጥያ ነው ማለት ነው IDE ይሄንን እንዴት እንደሆነ እስቲ ለምሳሌ እንይ ዝጋዩት ነን ሜታሊክ ኤሌመንት አለ ለምሳሌ ፍሎሪን ነው አይደል ፍሎሪን ነው ሲሙ ብሮሚን አዮዲን ኦክሲጅን ናይትሮጂን ሰልፈር ሃይድሮጂን የሚሉትን ለብቻቸው ሲሆኑ ባይነሪ ኮምፓውንድ ውስጥ ሲሆኑ ወይም ከሜታል ጋር አብሮ ሲመጡ ፍሎሪን INE በIDE እንቀይርና ፍሎራይድ እንላለን ማለት ፍሎራይድ ብሮሚንን INE በአይዲን ቀይርና ብሮማይድ አዮዲን አዮዳይድ ኦክሲጅን ኦክሳይድ ናይትሮጂን ናይትራይድ ሳልፈር ሰልፋይድ ሃይድሮጂን ሃይድራይድ ብለን የመጨረሻውን የነን ሜታሉን ፊደሎች በአይዲ በመጥባል ቅጥያ ድረግጥያ እንቀይራለን ይሄ ምንጭ ነው ባይነሪ ኮምፓውንድ ውስጥ ሲሆን ለምሳሌ እስቲም ኮምፓውንድ ውስጥ ብቻውን ሲሆን እዚህ ጋር ብሮሚን ነበር አይደል አሁን ባይነሪ ኮምፓውንድ ሲሆን ብሮማይድ ተቀየረ እዚህ ጋር ታይ ከሶዲየም ጋር ሲሆን ሶዲየም ብሮማይድ እንላለን ኦክሲጅን ብቻውን ሲሆን ኦክሲጅን ነው ባይነሪ ኮምፓውንድ ሲሆን ኦክሳይድ ይሄው ከካልሲየም ጋር ስለሆነ ይሄ ባይነሪ ኮምፓውንድ ስለሆነ ካልሲየም ኦክሳይድ እንደ አልሙኒየም ክሎሪን ወደ ክሎራይድ ነው አዮዲን አዮዳይድ እንዳደረግ ነው ክሎሪን ነበር ብቻው ወደ ባይነሪ ኮምፓውንድ ውስጥ ሲሆን ወደ አይዲ ቀየርና ክሎራይድ የሚባል ድረግጥያዎችን እንጨምራለን በዚህ መልኩ ነው ባይነሪ ኮምፓውንዶችን ስንሰጠው እናንተ ከዚህ በኋላ ኮምፓውንድ ሲሰጣችሁ ወይም የተጻፈ ነገር ሲታዩት ድንግርግር አይላችሁም በዚህ መልኩ ነው ለኬሚካል ፎርሙላዎች ወይም ባይነሪ ኮምፓውንዶች ስም የምንሰጠው ከአንድ በላይ ቫለንስ ነምበር ያላቸውን ኤሌመንቶች ስንስማቸውን ስንጽፍ ወይም ኔም ስናደርግ ወይም ስም ስንሰጥ ቫለንስ ነምበራቸውን መጥቀስ ይኖርብናል በሮማን ነምበር ብራኬት ውስጥ ፓረንቴሲስ ውስጥ ለምሳሌ ኮፐር አንድ እና ሁለት ቫለንስ ነምበር ወይም ኮምባይኒንግ ፓወሩ ሁለቱም ሊሆን ይችላል አንድ ነው አሁን በዚህኛው ጊዜ ስንት ነው አንድ ነው ምክንያቱም ሁለት ኮፐር ያስፈልጋው ኦክሲጅን ሁለት ቫለንስ ስላለው እዚህ ጋር የኦክሲጅን ሁለት ነው የኮፐር አንድ ስለዚህ ኮፐር ቫለንስ ነምበሩን በብራኬት እንጠቅሳለን ማለት ነው አይረንም ሁለት ቫለንስ ነምበር አለው ሁለት ሊሆን ይችላል ወይ 3 ሊሆን ይችላል በዚህኛው ጊዜ ሁለት ስለሆነ ያለው ይሄ ነው የአይረን ቫለንስ እዚህ ጋር የኮፐር ክሪስክሮስ አድርገን እናገኝ እዚህ ጋር አንድ ነች እዚህ ጋር የአይረን ሁለት ነው ስለዚህ ባይነሪ ኮምፓውንድ ሲሰሩ የተጠቀሙበትን ቫለንስ ነምበር ባለስንት ቫለንስ ነምበር እንደሆነ በፓረንቴሲስ መግለጽ አለብን ወይ ብራኬት ውስጥ መግለጽ ይኖርብናል ማለት ነው ባይነሪ ኮምፓውንድ ሲም ስንሰጥ እዚህ ጋር ኮፐር ሁለት ሆኖ ኦክሲጅን ሁለት ሆኖ ተጣፍተው ሁለት ከሁለት ጋር ሲጣፋ ነው ባዳ የሆነው ኮፐር ሁለት ስለሆነ እዚህ ጋር ኮፐር ኦክሳይድ ውስጥ ቫለንስ ነምበር ሁለት ስለሆነ በብራኬት ውስጥ አሳይም ማለት ነው አይረን እዚህ ጋር 3 ነው
3 አይረን ቫለንስ ነበር 3 ነው which means iron 3 ቫለንስ ስላለው 3 ክሎራይድ ያስፈልጋል ወይም ቫለንስ ማለት ቦንዲንግ ወይም ባይንዲንግ ሳይት ማለት ነው iron 3 ቦታ ላይ ባይንድ ማድረግ የሚችል ከሆነ 3 ክሎሪኖች ያስፈልጋል እዚህ ጋር ቫለንስ ነበርን በብራኬት ሌሎችን እንደዚሁ ሁለት እና ከዚያ በላይ ያሉ ቫለንስ ነበር ያላቸው ካሉ በሮማን ነበር ብራኬት ውስጥ ቫለንስ ነበርን እንገልጻለን ሄላ ኔሚንግ ኦፍ ባይነሪ ኮምፓውንድ ውስጥ ማወቅ ያለብን ሁለት ኤሌመንቶች ወይም ሁለት ንጥረ ነገሮች ከአንድ ከሁለት እና ከዚያ በላይ ወይም ከአንድ በላይ የሆኑ የተለያዩ ኮምፓውንዶች ውህዶችን ይፈጥራሉ። በዚህ ጊዜ ምንድነው የምናደርገው? የኤሌመንቶችን መጠን ለመናገር የግሪክ ፕሪፊክሶችን ወይም ቅድመ ግጥያዎችን እንጠቀማለን። ለምሳሌ አንድ መሆኑን ለመናገር ሞኖ እንላለን። ሞኖ ማለት አንድ ማለት ነው። ዳይ ማለት ሁለት፣ ትራይ 3፣ ቴትራ 4፣ ፔንታ 5፣ ሄክሳ 6፣ ሄፕታ 7፣ ኦክታ 8፣ ኖና 9፣ ዴካ 10 ያለ ይቀጥላል። ስለዚህ እነዚህን ግሪክ ፕሪፊክሶችን እንጠቀማለን ማለት ነው። እዚህ ጋር ይሄ ባይናሪ ኮምፓውንድ ነው አይደል? ካርበን እና ኦክሲጅን፣ ካርበን ሞኖክሳይድ ኦክሲጅን ሲንትሮዚ አንድ ስለሆነ ሞኖ የሚለውን ፕሪፊክስ ተጠቀምን ማለት ነው። ሞኖ እዚህ ጋር ሞኖ ማለት አንድ ማለት ነው። የኦክሲጅን መጠኑ ነው የሚነግረን ማለት ነው። ካርበን ሞኖክሳይድ እዚህ ጋር ካርበን ዳይኦክሳይድ ዳይ ሁለት መሆኑን ኦክሲጅን ሁለት መሆኑን ይነግረን ካርበን ዳይኦክሳይድ ካርበን ዳይኦክሳይድ ኦክሲጅን ሁለት መሆኑን ዳይ የሚለው ፕሪፊክስ ነምበር ኦፍ ኦክሲጅን ይገልጻል። እዚህ ጋር ሳልፈር ሁለት ኮምፓውንድ እና ለንዚጋ ባይናሪ ኮምፓውንድ ሳልፈር ዳይኦክሳይድ ዳይ ሁለት ኦክሲጅን መሆኑ ነው። ሶስት ሲሆን ሳልፈር ትራይኦክሳይድ እነዚህ ፕሪፊክሶች ናቸው። ትራይ ዳይ ዳይ መሆኑ ማለት ነው። እዚህ ጋር ናይትሮጅን ሁለት ነው ኦክሲጅን አንድ ነው። ስለዚህ ዳይ ናይትሮጅን መጀመሪያ ፕሪፊክሱ ጠርተን ነው ኤሌመንቱን ስንጠራው። እዚህ ጋር ሞኖኦክሳይድ ብለን ሞኖ ኦክሳይድ ዳይኦክሳይድ ዳይኦክሳይድ ትራይኦክሳይድ መጀመሪያ ፕሪፊክሱን እንጠራለን ቀጥለን ነው ኤሌመንቱን ስንጠራ። እዚህ ጋር ናይትሮጅን ዳይ ናይትሮጅን ሞኖኦክሳይድ ኦክሲጅን አንድ ነው። እዚህ ጋር ሁለት ፕሪፊክስ ነው አንድ ስም ላይ ተጠቀመ። ናይትሮጅን ሁለት መሆኑ ለመናገር ዳይ አለ፣ ኦክሲጅን አንድ መሆኑ ለመናገር ሞኖ አለ። ስለዚህ ዳይ ናይትሮጅን ሞኖኦክሳይድ ይሆናል ማለት ነው። እዚህ ጋር ሌላ እዚህ ጋር ናይትሮጅን አንድ ነው ኦክሲጅን ሁለት ናይትሮጅን ዳይኦክሳይድ ከዚህ ጋር ከካርበን ዳይኦክሳይድ ጋር ተመሳሳይ ነው። ከሳልፈር ዳይኦክሳይድ ጋር ተመሳሳይ ነው። ናይትሮጅን ሳልፈር እና ካርበን መለያየታቸው ብቻ ነው። እዚህ ጋር ሁለት ናይትሮጅን አለ ዳይ ናይትሮጅን ነው። አራት ኦክሲጅን አለ ቴትራ እዚህ ጋር አራት ቴትራ አይደል ቴትራ እንላለን። ዳይ ናይትሮጅን ቴትራ ኦክሳይድ ኤሌመንቶች ሁለት እና ከዚያ በላይ የሆኑ ባይነሪ ኮምፓውንድ መስራት የሚችሉ ከሆነ እነዚህን የኤሌመንቱን መጠን ለመናገር ግሪክ ፕሪፊክሶችን እንጠቀማለን። ግሪክ ቅድመ ግጥያዎችን እነዚህን አሁን ያየናቸው ናቸው ማለት ነው።